ሰላም ጤና ይስጥልኝ። ውድና የተከበራችሁ የራቢያ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለሁን አልሐምዱሊላ። ውድ ተመልካቾች ዛሬ ይዤላችሁ የመጣሁት እንዴት አድርገን ቦርሳ እንሰራለን የሚለውን ነው። ለቻናሉ አዲስ የሆናችሁ ሰብስክራይብ በማድረግ ራቢያ ዩቲዩብ ያው ቤተሰብ ይሁኑ፣ ይወዱታል፣ እንማማርበት። እኔም ተለማማጅ ነኝ፣ አብረን እንማማር። ያወቃችሁትን እኔም ያወቅኩትን ነው የምለው። የምንጀምረው መጀመሪያ ሸምቀቆ መስራት ነው። እንደዚህ ሸምቀቆ እንሰራለን። አሁን የምንሰራው ይሄንን ነው። የሚያስፈልገን ነገር ያው ኪሮሽ ያስፈልገናል፣ ክርና መቀስ ያስፈልገናል። አሁን የምንሰራው ይሄንን ነው። መጀመሪያ ላይ ይሄንን እንሰራለን። ከዛ እንደዚች አድርገን አያቸዋል፣ እንደዚች ማለት ነው። ስለዚህ ይሄን ለመስራት አሁን ሰንሰለት እንሰራለን። 90 ሰንሰለት ማለት ነው። 90 ሰንሰለት እንሰራለን። እንደዚህ ሸምቀቆ ይዘን 1 2 3 4 5 6 7 8 9 10 አታጥብቁት። ይሄ ማለት ነው በኋላ ላይ እንዳያስቸግረን አታጥብቁት። 10 11 እያለ ይቀጥላል 90 ሰንሰለት ድረስ ሰርተን ተመልሰናል። አያችኋት? እኩል ናት እዚህ ጋር ማለት ነው። አሁን ምንድን ነው የምታደርጉት? 90 ከሰራችሁ በኋላ አንድ ሰንሰለት ትጨምራላችሁ እንደዚህ። ከዛ አንድ ጨምራችሁበት እዚች ጋር ተመልሳችሁ ማለት ነው፣ እዚች ጋር እንደዚህ ትሰራላችሁ። አያችሁ? ታሾለከ ያደረከው ሰው እንደዚህ ከእንትን ካላችሁ በኋላ ቀጥታ ምንድን ነው የምታደርጉት? እንደዚህ ታሾልካላችሁ። እንደዚህ ከጠለፋችሁ በኋላ አሁን የምታደርጉት እንደዚህ አታደርጉም። ቀጥታ እንደች አንድ እንደሆነች እዚችኛዋ ላይ ትሄዱና እንደዚህ ሁለት ሲሆን እንደዚህ ታሾልካላችሁ። አሁንም እዚችኛዋ ጋር ጉንጉን በሚመስለው ውስጥ ማለት ነው እንደዚህ ተጠርፉና አሁንም ሁለት ሲሆንላችሁ ታሾልካላችሁ። አሁንም እዚች ተሻገሩና በቃ ቀጥታ በጉንጉኑ ላይ ማለት ነው እንደዚህ። አያችሁ? አያታክትም። ሁለት ሲሆን እንደዚህ ቀጥታ ዘጠናውንም ማለት ነው ዘጠጫፉ ደረሳችሁ ድረስ እንደዚህ ትሰራላችሁ። ሽማካሽ ጫፍ ደርሰናል። ይሄን ይመስላል። አሁን የምናደርገው ጫፍ ስንደርስ ይሄ አይደለ እንደዚህ። አሁን አንድ ሰንሰል እንሰራለን ማለት ነው። አንድ ሰንሰል እንደዚህ እንጨምራለን። ጨምረን ቀጥታ ምንድን ነው የምናደርገው? እናዞራለን። አሁን አዙረን የምናደርገው በፊት ለፊት አይደለም የምንሰራው። በጠጋ አድርጌ ላሳያችሁ። ይታያል። አሁን እዚህ በጎን እንደዚህ በጎን እንደዚህ ስታደርጉት ይሄ ጉንጉኑ ይታያችኋል። አሁን በዚህ ጋር በጎን በኩል እንደዚህ እናስገባለን። እንደዚህ ጠልፈን ተመሳሳይ ነው፣ ሁለት ነው ኪሮሽ ላይ የሚቀረው እንደዚች እናደርጋለን። አሁንም እዚቹ ጎኗ ላይ በጎን በኩል ማለት ነው የምንሰራው እንጂ ፊት ለፊት አይደለም። ይሄም እንደዚህ አናደርግ። አሁን በዚህ ጋር ሰራን ማለት ከላይ የምታዩት ፊት ለፊት ነው፣ ግን እንደዚህ ስናቆመው አያችሁት? በሽንጡ ላይ ማለት ነው በሽንጡ ላይ ማለት ነው የምንሰራው። አያችሁ? በዚች ጋር እንደዚች ምንም ሳናልፍ ምንም አያሳስትም። ስራው ድግግም ወይ እንደዚህ ነጠላ ክሮሽ ስለሆነ እንደዚች ነው የምንለው። አያችሁ? አያችሁ? እንደዚች ምንም አያክትም፣ ነጠላ ክሮሼት ስለሆነ። አሁንም እንዲህ ስለማናደርግ እንዲህ አናደርግም፣ ቀጥታ እንደዚች አንድ እንደሆነች እናደርጋለን እንጠልፋለን። እዚች መተን ከዛ እንደዚች አንጥተን ሁለት ይሆናሉ። ከዛ ሁለቱን እንደዚህ እናሾልካለን። ገባችሁ አይደል? ይሄ አያችኋት ውዶችዬ፣ እንደዚህ ነው። አሁን ሄዳችሁ ዙር ጨርሳችሁ ስትገጥሙም እዚህ ጫፍ ስትደርሱ ማለት ነው እዚህ ጫፍ ስትደርሱ
ዞራችሁ ተመሳሳይ ነው የምትሰሩት። እንደዚሁ አሁን ጫፍ ደርሳችሁ ስትመለሱ ተመሳሳይ እንደዚችሁ ነው የምትሰሩት። አያችሁት? አሁን ለምሳሌ ይሄ ቅድም አንዷን ሰራናት። ከዛ ይህ ገጥመን ስንመለስ አንዳንድ ሰንሰል እየጨመርን ማለት ነው። ለምሳሌ ከዚህ ልመለስላችሁ፣ አሁን ይሄን አንድ ዙር ሰራን እንበል። ከዛ እንደዚህ ትዞራላችሁ። እንደዚህ አሁን ገጥመናል እንበል፣ ጫፍ ደርሰናል እንበል እና ዘጠናውንም ማለት ነው። አሁን አንድ ሰንሰል እሰራለሁኝ፣ አንድ ሰንሰል ሰርቼ መለሳለሁ ማለት ነው። ተመልሼ የምታደርጉት በዚሁ በጎን ላይ ነው የምትሰሩት። ተመሳሳይ ምንም እንትን የለው፣ ስሩ ተመሳሳይ ነው። ምንም የሚጨምረው ነገር የለም። ነጠላ ክሮሼት ዝም ብላችሁ እንደዚህ በነጠላው ክሮሽ ላይ ሁለት ሲቀር፣ ክሮሽ ላይ እንደዚህ ሁለት ሲቀር፣ አያችሁት? አያችሁት? ውድ ተመልካቾቼ እንደዚህ አዞረን ጫፍ ስደርሱ ታዞሩና ተመሳሳይ እንደዚሁ ነው። ምንም እንትን የሚለየው ነገር የለም። ነጠላ ክሮሼት ነው ሁሉም የሚሰራው መጨረሻ ድረስ። አያችሁት? ይች ላይ ሁለት ስት አንድ ስትቀር እንደዚህ እንጠልፋለን። ስንመጣ ደግሞ ሁለት ከዛ እናሾልካለን። አሁን ጫፍ ደረስን አድርጋችሁ አንድ ሰንሰል ትሰሩና እንደዚህ ታዞራላችሁ እያላችሁ እያላችሁ። አያችኋት? እንደዚች ያው እኔ ዘጠናው ድረስ አለ ይሄ ዘጠናው አልደረስኩም፣ ጊዜ ስለሚፈጅ እናንተ መድረስ አለባችሁ የግድ ማለት ነው። የግድ ይሄን ሙሉ መስራት አለባችሁ። ትሞላላችሁ እንደዚህ ዘጠናውንም፣ ከዛ ትመለሳላችሁ ትመለሳላችሁ ትመለሳላችሁ። ግን ስራው ተመሳሳይ ነው፣ ልክ እንደዚች ነጠላ ክሮሼት ማለት ነው። ገብቷችኋል? ምን ሰራ ተመሳሳይ ነገር ነው። ምንም የሚለይ ነገር ስለሌለው ነው አሁን ጫፍ ማልደርሰው አንድ ነ ከዛ ጫፍ ስትደርሱ አንድ ሰንሰል ትሰሩና በይሁ አዙራችሁ እንደዚህ በቁመቱ መስራት፣ በቁመቱ እንደዚህ ሁለት እንደዚህ ሲቀር እንደዚህ ታሾልካላችሁ። አሁንም እንደዚች ነጠላ ክሮሼት እንደዚህ ሲቀር እንደዚህ ታሾልካላችሁ። ስለዚህ ስንት ትሰራላችሁ? ይህ እየደረሳችሁ እየተመለሳችሁ ማለት ነው። አንድ ሁለት ሶስት አራት ሀያ አንድ ትሰራላችሁ። ሀያ አንድ ማለት ነው ስፋት፣ ስፋቱን ሀያ አንድ ነው የምትሰሩት። ይሄ ሀያ አንድ ነው። ሀያ አንድ ከሰራችሁ በኋላ ምንድን ነው የምታደርጉት? ይሄ ዘጠና አይደለ? ዘጠና ሲካፈል ለሁለት አርባ አምስት ከዛ አርባ አምስቱን እንደዚህ ሀያ አራት ከሰራችሁ በኋላ ትመጡና እዚህ ወገብ ስትደርሱ መካከል ላይ አርባ አምስቱ ከወዲህ ይቀራል፣ አርባ አምስቱ ከወዲህ ይቀራል። ሳ አርባ አምስቱ ላይ ትሰራላችሁ እንደዚህ እስከ ጫፍ፣ ከዛ ትመለሳላችሁ። እዚህ አርባ አምስቱ እየደረሳችሁ ትመለሳላችሁ። አርባ አምስቱ እየደረሳችሁ ትመለሱና ስንት ትሰራላችሁ? ከአርባ አምስቱ ወደ ከሀያ አራቱ ወደዛ ማለት ነው። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር ትሰራላችሁ። ከዚህ ከወገብ እንደዚህ ወደዚህ አስር ትሰራላችሁ። ገባችሁ አይደል? በዚህ አርባ አምስቱ ላይ ትከፍሉታላችሁ። ከወደ አርባ አምስት ወደ አርባ አምስት ይቀራል፣ ዘጠና ሲካፈል ለሁለት ማለት ነው። ከዛ እንደዚህ ሰርታችሁ ይሄን የሚያክል ከሰራችሁ በኋላ እንደዚህ ታጥፉታላችሁ። ይህ ስታዩት ለራሱ ቦርሳ መሰለ ካሁኑ ማለት ነው። አሁን ምንድን ነው የምናደርገው? መርፌ እናመጣለን። አሁን እንደዚህ መርፌ ያስፈልጋችኋል። እንደዚህ መርፌውን ከርከር ካደረጋችሁ በኋላ እንደዚህ ጭቁል ታደርጓታላችሁ፣ ይጥፍ አድርጋችሁ ማለት ነው። ይሄ ምልክት አለ እኩል የምትከፍሉበት። አደራ ምላችሁ ነገር 24 ከሰራችሁ በኋላ ቁመት በቁመቱ ከዛ እንደዚህ 45ቱን ከፍላችሁ ከዚች 10 ትሰራላችሁ። ይቻት የከፈልኩባት ማለት ነው። እንደዚህ ታጥፉትና እንደምታደርጉት እንደዚህ ከዚህ በኩል ይሄው ትሰፋላችሁ። እንደዚህ ራቅ ራቅ እያደረጋችሁ ማለት ነው። እሺ አሁን ይሄን ሰፋ ነው ያያችሁት። አሁን ምን እናደርገው? ይሄንን ደግሞ እንደዚች ድረስ እንሰፋለን። ሽቅ እና በዚች እንደዚች እናስገባለን። ከዚህ ጋር ብንጀምር ችግር የለው ከአንዱ ጋር ማለት ነው። ከዚ እንደዚህ ሸንቆቆውን እናስገባና ሶስት ሰንሰል ትሰራላችሁ። አንድ ሁለት ሶስት አራተኛ እንደዚህ አድርጋችሁ አሁን ምንድነው የምታደርጉት? እዚች አንዷ ጋ መታችሁ ማለት ነው ጥልፍ ታደርጉታላችሁ። በነጠላ ክሮሸት እንደዚህ በሁለት ሲቀር እንደዚህ ማለት ነው።
እሺ ውዶችዬ፣ ሰርተን ጨርሰናል። ይችን ትመስላለች። ያው እንግዲህ የመጀመሪያ ጊዜ ቦርሳ ስሰራ ነው። መቼም አስተያየት ኮሜንት አድርጉልኝ እና እስካርፕ ስለሰራውኝ የዚህ ጋር ማች እንዲያደርግልኝ ነው። ስለዚህ ማች አድርጓል። ያው በራሴ መንገድ ስለሆነ የሰራሁት ደስ ብሎኛል እና ያው አንድ ጋር ስለብሳቸው ማች ያደርጉልኛል። ያው ቦርሳው ለምን እንትን እንዳትንቁት፣ ስልክ ይይዛል ምናምን፣ ቀለል ቀለል ያሉ ነገሮችን ማለት ነው እና ይሄ ሁለት ሰንሰል ነው የሰራሁት። አያቅትም መያዣው ማንጠልጠያው። ያው ከመጀመሪያው እንደሰራችሁ ረጅ ረዘም አድርጋችሁ ሁለት ዙር ማዞር ነው። አንድ በይህኛው ከለር በዛኛው ከለል አድርጌ ይሄው እንግዲህ እንደ አቅሟም ቆለፊያ ብጅቼላት አለሁኝ። በጣም የምታምር ናት። ስለዚህ ደስ ትላለች። ባን ይዝባት እንኳ ደስ ይላል። ያው እጅ ስራ እስከሆነ ድረስ ውዶችዬ፣ ስለተከታተላችሁኝ ከልብ ከልብ አመሰግናችኋለሁ። ደህና ሁኑልኝ። ላይክ፣ ሰብስክራይብ፣ ሼር ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። ቀጣይ ቪዲዮ እስካርቦ አሰራሩ ይመጣል። ቻው ቻው።